እንግዲህ ይሄንን ኬት እንዳመጣው ኒ ራሴ በጣም ይገርመኝ ነገር ነው። በእውነት ነው ማለት አንተ በጣም ፍልፍለን ያወጣው ይሄ በጥናት ላይ የተቀዳ ሙዚቃ ነው። እኔና በመለሰ ሆነን ነው ይሄ ዜማ የተሰራው። ላስተራወቀ ነው የቴዎድሮስ ታደሰን ጫውት ነበር ሳዶላ ሄነይ ያልቦሽናርገ ስለ ቴዎድሮስ ታደሰ እንግዲህ ወደ ዘፋኝ እንደነገው ሁሉም ደግሞ የኢትዮጵያ ህዝብ እንደሚያውቀው ቴዎድሮስ ጎበዝ ዘፋኝ ነው። ደህና ሰንበት ብዬ ውለታ አይለሸኝ አብሮ መብላቱንም አየሁት ሰማኘው አሎን ለበሎኛል ሰማኘት ልጓጓለት በመኝ እኔስ ላይ መቸኝ አንቺም ላይ ደላሽ ምን አለ ባይርቀኝ የለመድኩት ገላሽ ሰምቶ ዝም አለ ጆሮዬ አይቶ ዝም አለ Don't mess up
የተወለደው በቀድሞ መስፍን ሐረር መንገድ በኋላ በላይ ዘለቀ መንገድ ወይም አዲሱ ገበያ እየተባለ በሚጠራው አካባቢ ነው። የአንደኛና የሁለተኛ ደረጃ ትምህርቱን በወይዘሮ ቀለመወርቅና በኢትዮጵያ ተቀደም ትምህርት ቤቶች ተከታትሏል። ለሙዚቃ በነበረው ከፍተኛ ፍቅርና ስሜት በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በዘማሪነት ድምጹን አማሸ። ከመዘምራነት ህይወቱ ወደ ዓለም እንዲሸፍት መልካሙ ተበጀ፣ መሊሪኮስ ናቸው፣ ሙሉቀን መለሰ ምክንያት ሆነውት በስቴሪዮ ክለብ የ36 ብር የወርደ ሙስተኛ ሆኖ ሙዚቃን ጀመረ። ቴዎድሮስ ታደሰ ቆጠረ። አድናቆትና ገደብ አልባ ፍቅር ከአድማጩ ተቸረው። እደግ ተመንደግ የሚሉ በርካታ ምርቃቶችና የሙያ ድጋፎች ጎረፉለት። በዚህ አጋጣሚ በጣም የሚገርመው በተከታታይ ያወጣቸው የሶስቱ አልበሞች ርዕሶች ነው። የመጀመሪያው ሉባንጃዬ፣ ሁለተኛ አልበሙ ጉድሮዬ፣ ሶስተኛ አልበሙ ሳዱላይ። በርካቶች ቴዎድሮስ ታደሰ ማለት የተሟላ ወይም በማንኛውም ያዘፋፈን ስልት የተለካ ብቁ ድምጻይ ነው በሚለው ሐሳብ ይስማማሉ። ይሄን አባባል በመሳሌ ለማስደገፍ ቴዎድሮስ ታደሰ በተለመደው ያዘፋፈን ስልት ወይም ባህል ዘመናዊ በሚባለው እንዲ መስፈን ይችላል።
በፍቅር ተከራሽ ትበሪ አለሽ በሞቴ ነይና። በዘመናዊ ወይም ሞደርን በሚባለው ያዘፋፈን ስልትም ዝፈን ቢባል እንዲ መስፈን ይችላል። ግርማ ሞገሴ ነሽ ለኔ እንደ ባል ድምጻይ ዝፈን ከተባለም እንዲህ ይላል። ከነዚህ ወጣ ባለው የያሬዳዊ ያዚያዚያም ስልት መዲናና ዘለሰኛንም እንዲህ ያዜማል። እንዳንድ ሃይማኖታዊ ዘማሪም ዘምር ቢባል እንዲህ ዘምራል። አምላከ እስራኤል ዘዘራፈ ለወደከን እንደዘወትር ያመጣና እንዳንተ ለዚህ ነው ታዲያ ቴዎድሮስ ታደሰ ሙሉና በማንኛውም ያዘፋፈን ስልት የተለካ ብቁ ድምጻዊ ነው ለማለት ከላይ የወደድ ነው። ከዚህም ሌላ ቴዎድሮስ ታደሰ በዚህ ዘመን ለተፈጠሩ በርካታ ድምጻውያን የሙያው ሐልቅ ሆኖ የሙዚቃን ሽግግር እንደፈጠረ በርካቶች መሰከራሉ። የቴዎድሮስ ታደሰን ጫውት ነበር ሳዶላዬ ነይ ያልቦሽናርገሽ በቅድሚያ አስተያየት ልሰጥ ስለፈቀደልኝ አመሰግናለሁ። ስለ ቴዎድሮስ ታደሰ እንግዲህ ሁሉም ዘፋኝ የሚያውቀው ሁሉም ደግሞ የኢትዮጵያ ሕዝብ እንደሚያውቀው ቴዎድሮስ ጎበዝ ዘፋኝ ነው። እኔ ደግሞ በሌላ በተለየ አይን ማየት ሌላ ምልካለት ምንድን ነው በድምፃዊነት ብቻ ሳይሆን ጠቅላላ በጥበብ ሰውነቱ አድንቀዋለሁ። ስዕል ይስላል። ከዛ በተለየ ብዙ ተለቅ ብሎ የማየት ጥበባዊ የሆኑ አይኖች አሉት። በዚህ አድንቀዋለሁ። በዚህ አጋጣሚ የቴዎድሮስን ዘፈን በመስፈን ነው የመጀመሪያ ደሞዝ ያገኘሁት እና የሱ ተስማ አለብኝ በጣም አክብሮት አለኝ። እኔስ ላይ መቼኝ አንቺም ላይ ደላሽ ምን አለ ባይርቀኝ የደመድኩት ገላሽ እኔስ አንቺን እያልኩ መዋተቴ ባሰ ላሳብ ለጭንቁማ ኖሮ መች አነሰ። ቴዲ ለእኔ ለየት የሚያደርገው ለሙያው ያደረ ልጅ ነው። ብዙውን ነገር ከሚገባው በላይ አድርጎ ከፍ አሳድጎ በተለይ ለሙዚቃው እድገት የሚያደርገው አስተዋጽኦ ሞደርን የሆነ ነገሮችን ለማምጣት ቴዲ ብዙ አይነት ታለንት ያለው ሰው ነው። አዎ ያው ክለብ ውስጥ እንደማደግ የመጠን የሱን ዘፈኖች በጣም እጫወት ነበር። ጥፋተኛው ገላ ተያስችሎሽ በጣም ይሄ ነው እየቆረቆረኝ ማልጫወተው ዘፈኖች አልነበረም እና ቴዲ ያው በክለብ ውስጥ ሳድግ ድጋፍ ካደረጉልኝ ድምጻውያን ለሙያዬ አንዱ ነው። ደና ሰንበት ብዬ ወለታ አይለሸኝ አብሮ መብላቱንም አየሁት ሰማኘው አሎን ልብሎኛል ሰማኘት ልጓጓለት በመኝ አማ የኢትዮጵያ ይመረልሽ ሰብሎን
አውደማ ጎተራው ይሆንልሽ ሞሎን በቸርኖ የደር ጋራሽን ተረረሽ ወንዛ ወንዛ ሾሎ ሰምቱ ስማልን ጀሮዬ አይቶ ስማል አይኔ ወርከታ ከሰነ ተቻለ መቻለን ያለ ምናል ቴዎድሮስ ታደሰ ሁሌም በስራዎቹ ለአዳዲስ ፈጠራና ግኝት ከመያደርገው ጥረትና ትጋት ጎን ለጎን በግሉ ያሳተማቸው 7 አልበሞች ሲኖሩት እነዚህ 7 አልበሞች በ7 የተለያዩ ሙዚቃ ቤቶች መታተማቸው ግርምትን ይፈጥራል። ምናልባት ለአዳዲስ ፈጠራ ካለው ጉጉትና ፍላጎት አንጻር ይሆን? የመጀመሪያ አልበሙ ሎባንጃዬ ነጋሪት ሙዚቃ ቤት፣ ሁለተኛ አልበሙ ጉድሮዬ ኤሌክትራ ሙዚቃ ቤት፣ ሶስተኛ አልበሙ ሳዱላዬ አምባሰል ሙዚቃ ቤት፣ አራተኛ አልበሙ በመላ በሰበብ ሻለም ሙዚቃ ቤት፣ አምስተኛ አልበሙ ሰምቶ ዝም አለ በሴንትራል ኤሌክትሮኒክስ ሙዚቃ ቤት፣ ስድስተኛ አልበሙ ዝምታ በኢአይቲ ሪከርድስ፣ 7ኛ አልበሙ ትናንትና ዛሬስ። ይሄን ከሱን ንስማ። ተወዳጁን ድምጻዊ ቴዎድሮስ ታደሰን ከባለቤቱ ጋር እንግዳ አድርገናል። ከቴዎድሮስ ታደሰ ጋርና ከባለቤቱ ጋር ባለን ቆይታ የተለያዩ ርዕሶችን እናነሳለን፣ የሙዚቃ ስራውን ጨምሮ። አብራችሁን ቆዩ። መልካም መዝናኛ። ቴዲ ይወዲ እንኳን ደህና መጣችሁ። እንኳን ደህና ቆየህ። ቴዲና እኔ እንኳን ባለፈው ሬዲዮ ላይ የተወሰነ ቆይታ አድርገን ነበር፣ ግን በቴሌቪዥን ያው እንደ አዲስ ነው አሁንም እናደርገው። የተደጋገመና አሰልች እንዳይሆን ያው መደበኛ ጥያቄ ነው። የትም ቦታ ስትሄድ የምትጠየቀው ይመስለኛል። ቴዎድሮስ ታደሰ የተወለደ ሙዚቃ እንዴት ጀመረ ባጭሩ እናውራና ሌሎች የምናነሳቸው ነጥቦች ይኖራሉ። እስኪ ከዚህ እንነሳ። እሺ፣ እንግዲህ ሙዚቃ የጀመርኩት በ1970ዎቹ አካባቢ ነው። በ1977 የመጀመሪያ ሲዲን ማን ነው ካሴቴን አሳተምኩኝ፣ ሉባንጃዬ ማለት ነው። ከዛ በኋላ እየቀጠለ ይሄዳል ማለት ነው። ያው በወጣትነት እድሜ ነው የጀመርኩት። የጀመርኩትም በናይት ክለብ ነው መጀመሪያ፣ ስቴሪዮ ክለብ የተባለ ናይት ክለብ። ከዛ በኋላ ነው እንግዲህ ካሴቴን ለማሳተም የበቃሁት በ77 ማለት ነው። እንደውም ቴዲ ታደሰ ክለብ ውስጥ ሲሰራ በጣም ወደ ሙዚቃ ከተሳቡባቸው ድምፃውያኖች መካከል መልካሙ ተበጀ፣ ሚኒሊክ ወስናቸው፣ ሙሉቀን መለሰ ይጠቀሳሉ። እና አንድ ብሔራዊ ቲያትር የመፈተን እድል አጋጥሞ ነበር። የሚገርመው ነገር በጣም የምትወደው ድምፃዊ መልካሙ ተበጀም ከፈታኞቹ አንዱ ነበር። ቴዲ ታደሰ ወደቀ ተፈትኖ? በዛን ጊዜ ፈተናው ለኔ በጣም ቀላል ነበረ፣ ግን ፈተናውን ግን አላለፍኩም ተብዬ ሌላ ሰው ተቀጥሯል። ግን መጨረሻ ላይ የሰማሁት ያው በዘመዳዊ አሰራር የተሰራ ስራ እንደሆነ ነው እንጂ ከአቀረብኩት ሁኔታ ጋር ሲነጻጸር የኔ በጣም አነስተኛ ሆኖ ተገኝቷል አልነበረም። እና ለጊዜው ትንሽ አሳዝኖኛል፣ ግን ከዛ በኋላ ግን እድሉን ግን የዘፋኝነቱን እድል አላጣሁትም ማለት ነው። ቆይቶ እሱማ ምን ጥያቄ አለው። ከዛም አልፎ ዘመን ተሻጋሪ ድምጻዊ ሆነ። በተለይ በዚህ ዘመን ለተፈጠሩ ድምጻዊያኖች 90% ማለት ይቻላል ለቴዎድሮስ ታደሰ ያላቸውን ፍቅርና አክብሮት፣ እንደገና የሙያቸው ውሃ ልክ ሆነ። ሁሉንም በዚህ ዘመን ያሻገርክ ድምጻዊ ለመሆን አሁን ያለው ነገር ብዙዎቹ ምስክር ናቸው። ለኔ በግሌ የሚገርመኝ ቴዲ ታደሰን ያኔ በፈተና የጣለው ብሔራዊ ቲያትር ግን ሁለተኛ አልበሙን ቴዲ ታደሰ ከሰራ በኋላ ማለት ነው እየቆረቆረኝ እዛው ህንጻ ላይ ነው እንደውም ሄደህ የተቀረጽከው እና ውጤታማነት ግን ያኔ ያሳየህ ይመስለኛል። ከዛ በኋላ ከሉባንጃዬ በኋላ ራሱ ጉድሮዬን አሳትመህ ብሔራዊ ቲያትር ላይ ነበር የተቀረጸው። ሉባንጃዬን ስናነሳ ቴዲ አንድ ጥያቄ ነበረኝ እኔ። ሉባንጃዬ ድሬዳዋ ነው የታተመው፣ ዋና አሳታሚው ግን ኢትዮ ሙዚቃ ቤት ነበር። ኢትዮ ሙዚቃ ቤት ነበር አሳታሚው፣ ምክንያቱም በዛን ጊዜ ችግር ነበረ ከኢትዮ ሙዚቃ ቤት ጋራ እና የኢትዮጵያ ሙዚቀኞች ማህበር
ሰውን እንዳሳተም ግዳጅ ላይ አድርገውት ነበርና የድሬዳዋ ሙዚቃ ቤት ነው የተጠቀመው። ግን ውስጣዊ ስራውን የሰራው ኢትዮ ሙዚቃ ቤት ነው። አዎ፣ በጣም የሚገርመው ነገር በጣም ተወዳጅ ስራዎች የተካተቱበት ነበር። አበበ መለሰና ይልማ ናቸው አብዛኛውን ስራ የሰሩት እዛ ውስጥ። ነብሩክ ክፍሌም አሉ። ብሩክ ክፍሌም አለበት። አዎ፣ የፍቅር አባዜ እና እንደም እንደ መጀመሪያ ማለት ገናና ሆኖ እንደወጣ ሬጌ ይቆጠራል እስከማውቀው ድረስ። ምክንያቱም ናቲ የሚባል ካናዳ የሚኖር ልጅ እንደገና ሪሚክስ አድርጎ ሰርቶት ነበር። እና በጣም የሚገርመኝ ነገር ሌላው የቴዎድሮስ ታደሰ ተከታታይ አልበሞች እኔ እንግዲህ ስለምወድ እከታተላለሁ ይመስለኛል። እና የመጀመሪያው ሉባንጃ ነው፣ ከዛ ጉድሬ ነው፣ ከዛ ሳዱላይ ነው። አዎ፣ ሶስቱ ተከታታይ ስሞች መቀራረባቸው ብቻ ሳይሆን የሶስቱም አልበሞች ላይ እነዚህ ዘፈኖች ሉባንጃዬ፣ ጉድሮዬና ሳዱላይ ቁጥር አንድ ቁጥር አንድ ላይ ነው ያሉት በየአልበሞቹ። እና የእነዚህ መገጣጠም ይገርመኝ ነበር። እነዚህን ስራዎች ስትሰራ የተለያዩ ሙዚቃ ቤቶች ነው የሰራው? የተለያዩ ሙዚቃ ቤቶች ናቸው። አዎ። እና ምናልባት ቴዲ ታደሰ ለአዳዲስ ስራዎች ያለውን ጉጉት ያሳያል የሚሉ ሰዎች ነበሩ። ለአዲስ ፈጠራ ሁሌ ራሱን ዝግጁ ያደርጋል የሚሉ ምክንያቱም አሁን የመጨረሻው ትናንትና ዛሬን እስክትሰራ ድረስ የተለያዩ ሙዚቃ ቤቶች ናቸው። የደገምክበት ሙዚቃ ቤት የለም። ይህንን አስተውለው ታውቃለህ? አዎ፣ ሁሉንም የሰራቸው በተለያዩ ሙዚቃ ቤቶች ነው። ያው አጋጣሚ በፈቀደ መጠን፣ አቅማቸው ደግሞ በፈቀደ መጠን እየተስማማሁኝ ነው የሰራቸው ማለት ነው። ከእያንዳንዳቸው ከተለያዩ ሙዚቃ ቤቶች ጋር ማለት ነው። ቴዲ ታደሰ እኔ አንድ መረጃ አለኝ። ለምሳሌ ካሰፉ ጋር በጋራ የሰራው አልበም ላይ ምናሉ ምናሉ ያንተ ዜማ መሆኑን አውቃለሁ። ዝምታም ላይ ያንተ ስራ እንዳለ አውቃለሁ። እስኪ ቴዲ ታደሰ ምን ያህል ዜማዎች አሉት? እንግዲህ ዘፈኖች ማውጣት ከጀመርኩ ከዚህ ከሉባንጃዬ ጀምሮ፣ ሉባንጃዬ ራሷ የራሴ ነች፣ ግን አበበ መለሰ አስፋፍቶ ሰጥቶታል። ሳዱላይም የራሴ ነች። ጉድሬ የኔ አይደለም፣ ያበበ መለሰ ነው። አዘፋፈኑ ራሱ ያስታውቃል። እና ዝምታም ላይ ዝምታ የራሴ ነው። እዛ ላይ አንዳንድ ዘፈኖችም የሰራዎች አሉ። የግጥሞቹ ሀሳብ መሰረቱ ሀሳቡ የኔ ነው። እና በብዙ መንገዶች ላይ ተሳታፊነት አለኝ። ያለም ኮቪድ ጠፋ ወዳጅ ፊቱን ቢያዞር በውሎ ባትረካ አትዘን እንግዲህ ከቶ አትቆን ተስፋ። የሚገርም ነው። በርካታ ሰዎች አያውቁም ቴዎድሮስ ታደሰ ብቃት ያለው ድምፃዊ እንደሆነ ነው። እና ዜማም ግጥምም በተለይ እኔ በግሌ የአንተን ግጥሞች አድናቂ ነኝ። መስፈንና ዜማ መድረስ ብቻ ሳይሆን ግጥም የመምረጥም የመጻፍም ብቃት እንዳለ የተለያዩ አልበሞች ውስጥ በርካታ ሀሳቦችን ማንሳት ይቻላል። ዝምታ በጣም ትልቅ ስራ ነው። ከዛ ውጭም ያሉ ስራዎች አሁን አጉል ተቆራኝቶኝ ውስጥ ራሱ አንተ ባጽፋቸው እንኳን የመምረጥ አቅም እንዳለ ያስታውቃል። ተናደጅ ልታገስ፣ ቁጣሽን ላብርደው፣ እዳውቶ ችሎ ነው ሰው የሚወደደው ይላል። እና እኔ በራሴ ሁሉ ይህን ስንኝ ስሰማ ፈጣሪያችን እዳችን ችሎ ነው የወደደን እንጂ እኛ ብዙ ጥፋት እንሰራለን። ሌላው ቀርቶ የሰው ልጅ እንኳን ከባንክ ብድር ሲወስድ እዳውን ችሎ ነው የሚፈልገውን ብድር የሚወስደው። እና እነዚህ ብቃቶች በአንተ ውስጥ ይታያሉ። ይህን ብቃት ነው እዚህ ድረስ አሻግሮ ያመጣው። ወደ ሌላ ጥያቄ ሳልፍ እኔ እንግዲህ ከሚገራርሙ ነገሮች ለመነሳት እንዲያመቸኝ ነው
ቴዲ እስኪ አንድ ዘፈን ልጋብዘና እሱ ስራ እንዴትና መቼ እንደሰራው ተነግረኛል። እሺ ከት እንዳመጣው ነው ራሲ በጣም ይገርመኝ ነገር ነው በእውነት ነው ማለት አንተ በጣም ፍልፍለን ያወጣው ይሄ በጥናት ላይ የተቀዳ ሙዚቃ ነው እኔና አባ መለሰው ሆነን ነው ይሄ ዜማ የተሰራው ለአስራውቀ ነው እና አስራውቀ ወስዳ ሰጥቷለች ግን ሐሳቡ የኔና አባ መለሰ ነው እና ፈጠራው በብዛት እንደውም የኔ ነው እዚህ ላይ ያለው ና ገርሞኛል ከት እንዳገኘው ራሱ እኔ ራሴ ሪሊንግ ፋይል ነው ይሄ በጣም የምትገርም አይነት ሰው ናት እዲህ በጣም የሚገርምህ አዘፋፈኑ ለወዳንተ ያደላ ነውና ከዛ በኋላ ስቴፕ ሰርተው ሰምተነዋል ሁሌ ግን እኔ በግሌ ከምሰማቸው ውስጥ ምክንያቱም ሄሪታደሰ እንዴት ይፈጥራል ዜማው ሲሰጡት እንዴት ይለውጣል የሚለውን ነገር ከሞላ ጎደል እንደው ላድማጮች ሰፊ ጥናት የሚያስፈልገው ነው ባንተ ዙሪያ ብዙ ነገሮች መሰራት እንዳለባቸው አምናለሁ በግሌ ምክንያቱም በርካታ ሰዎችን ያፈራልን ለዚህ ምስጋና ይገባል ትልቅ ባለሙያ ነህ እና አንዳንዴ ቴድሮስ ታደሰ ባይኖር አሁን ያለንበት የሙዚቃ ዘመን ምን ይመስላል የሚለውን ሁሉ ማሰብ እስኪከብደኝ ድረስ በዚህ ደግሞ በርካታ ኢትዮጵያውያን ይስማማሉ ብዬ አስባለሁ የፍቅሬን ብቻ ሳይሆን እንዲሁ በተለያየ ወቅት የተለያየ ወጣቶች ይፈጠራሉ በርካታ ወጣቶች በጋራ ተስማምተው የሚወዱት ድምጻይ ማቀዋንተ ብዙ የተሳካላቸው ድምጻያኖች አሉ። እከሌን አልወደውም ግዴለኝም የሚሉ አሉ። የስሜት ጉዳይ ነው ሙዚቃ ግን ባንተ ላይ በርካቶች ይስማማሉ። ለዚህ ነው የቴድሮስ ታደሰ ጉዳይ በተነሳ ቁጥር ሁሉም ጆሮውን አቅንቶ ነው የሚሰማውና ከዚህ አንጻር ባለፈው ሬዲዮ ላይ ቆይታ ባረግን ጊዜ ብዙ ጥያቄ አልጠየቀውም በሚል በርካታው ቀሳ መጣብኝና እኔ ሙያው ላይ ነው ያተኮርኩትና ምን አይነት ጥያቄ እንድጠይቅላችሁ ትፈልጉ ነበር የሚል ነገር ተነስተዋል። ዞሮ ዞሮ ትሪያ ወደ ሌላ ጥያቄ መሄዳችን አይቀርም። እስኪ አሁን ደግሞ ከህይወት ጋር ወደ ተያያዘ ጥያቄ እንምጣና እታችንም ቁጭ አርገን ስለኛ ብቻ እናወራካት ረጅም ሰዓት ነው ስለዋለና እኔ ከዘፈኖቹ ተለይቼ ስለማላክ አንዳንድ ነገሮችን ሰበስባለሁ። ለምሳሌ ቴድሮስ ታደሰ በዘፈናቸው አልበሞች ውስጥ ያካተታቸው በርካታ ስሞች አሉ። ሲዘፍን ማለት የዘፈን አሳቦች ሆኑ እነዛ ስሞች ውስጥ ዮዲት የለች አልነበረችም። ስለዚህ እስቲ ጥቂቶቹን ላሰማና እንዴትና መቼ ተዋወቃችሁ? አለም ጎበላ አለማለ አለምኔ ጎብላ ለማለ እመወይ ስለሸመወይ እመወይ ስለሸመወይ ወባለምና ፍክሽኝ ነይና ፍክሽኝ ነይና ፍክሽኝ ስርካለ የኔ አለ ኦናንያ ወውብቱ ደጋ ያለሽ ቶ መናሉ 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 ሳበዬ
ኤዲታደስ እነዚህን ሁሉ ስሞች አካታል የወዲት አልነበረችም ከነበረችም እንዴት እና መቼ ተዋወቃችሁ ስለዚህ እስቲ አውራይ ደግሞ እንግዲህ ዘፈኑን እንዳሰማኝ እንግዲህ የተለያዩ ስሞች አሉ እዛ ላይ የወዲት ግን የመጣችው በህይወት ውስጥ በፈረንጅ አቆጣጠር በጓደኝነት ስንተዋወቅ ማለት ነው አሜሪካን ሀገር 1991 ነው ለዛም ለብዙ አመት ጓደኛሞች ነበርን ምንም ነገር ሳይኖር ማለት ነው ከዛ በኋላ ቆይቼ እዚህ ሀገር ወደ ኢትዮጵያ በተመለስኩበት ጊዜ 2007 እዛ አገኘኋት ማለት ነው ከዛ በኋላ ምን ወደ ኋላ አላወላወልኩም ለጋብቻ ጠየቅኳት ማለት ነው እሷም ፈቃደኛ ሆነች ተጋባን ማለት ነው ከዛ በተረፈ ደግሞ የመጨረሻውን እንግዲህ ደግሞ ሀሳብ ደግሞ እሷ ደግሞ ትነግረ ደስ ይለኛል እስቲ ወደ ዮዲት ልምጣ ዮዲት ቴድሮስ ታደሰ አድናቂ ነበርሽ ወይ በሙያው ከዛ ለፍቅር ስትገናኙስ እንዴው ከዛ በኋላም ደግሞ አሁን ከተጋባችሁ ከወለዳችሁም በኋላ ማለት ነው ላንቺ የዘፈነው የሚመስል ይዘፈን ድሮም ሳትተዋወቁም ሊሆን ይችላል እነዚህን እስቲ አያይዘሽ እንዴት ተዋወቃችሁ ያለውን ሂደት አውሪ ቴዲ እንዳለው በ91 ነው የተዋወቅነው በጓደኝነት ዘፋኝነቱንም አክ ነበር ዝምታን በሚሰራበት ሰዓት ላይ ነው አክቹሊ የተገናኘነው ነበረው እና ስራውን ሰማለሁኝ አዳምጣለሁ አጋጣሚውን ባገኘሁበት ደግሞ እንደዚህ የምንገናኝ አንድ ከተማ ውስጥ ከሆነን ወይ ተገናኝተን ግራሚ እንጫወታለን እና አይ ቲንክ ዩሮፕም የተገናኘንበት ጊዜ አለ ከዛ በሰፊ የተገናኘ ነው 2007 ኢትዮጵያ ሲመጣ ነው እና እዛም ያው እንደ ጓደኝነት ሃንጋውት እናድርግ ተባብለን ተገናኝተን ያው እሱ እንዳለው የህይወት ኑሯችንን አብረን የመኖር ፍላጎት እንዳለው ኤክስፕረስ አረገ ባህሪውንም ማቀው ልቡ ጥሩ የሆነ የእግዚአብሔር ሰው እንደሆነ ወንድሜም ጓደኛዬም ባለቤቴም ሆኖ እንደሚችል ስላመንኩበት ብዙም እንትሳለን ወደዛ ህይወት ውስጥ ገባን ከዛ ከገባን በኋላ ያው ቆንጆ ልጅ አፍርተናል አሜን ቴድሮስ ታደሰ ትባላለች ይሄ አጋጣሚ ደግሞ የእግዚአብሔር ነው ብየምለው ደግሞ ቅድም አንተ ታቦር እንዳስቀመጥከው እኔም የታየኝ ነገር ነው ሞር ከቴዲ ጋር ጊዜ በማሳለፍ ከዘፋኝነቱ በላይ የፈጠራ ችሎታው የአሬንጅመንት ችሎታው የፕሮዲውሰር ላይክ ሞራለው ገና እንትን ያላልና ይሄን ስራ ለመስራት ሰባተኛ አልበሙ ለመስራት በሚጓጓበት ሰዓት ነው የተገናኘነው እና እዛ ስራ ላይ ባለው ብዙ ያየሁት ነገር አለ ስለሱ ችሎታና ከዛ ያው እኔም ባለኝ በባክግራውንድ በእውቀቴ እሱም በታለንቱ በሚል እግዚአብሔር ደግሞ ከህይወታችንም ሌላ በስራ ላይ አጣምሮናል እሱም በችሎታው እኔም በችሎታዬ እና አንተ የታየህን ነገር እሱ በሚመቻቸው መንገድ ያን ችሎታ ከድምጽ ሌላ በአሬንጅመንት በግጥም መጻፍ በፕሮዳክሽን የሚያቀርብበትን መድረክ ለማመቻቸት ችያለሁኝ በስራውም ላይ በማድረግ ማለት ነው ሶ ሪሌሽንሺፓችን ጓደኝነትም ትዳርም የዚህ ሙዚቃም አለምም አባትና ልጅነትም ላይክ ለልጃችንም ወላጅ ነን እንዲሁም በስራም ላይ ስራም አለ ሶ ያን ነገር አያይዞ ነው እግዚአብሔር ያገናኘን ላለው አሜን ስታበታው ነው አሜን ሶስት አመት ተኩል ነች እንዴ ነው አሁን ምንሽ ግልጽ ያለ ስሜት አይታይም ይሆናል ግን ወደ አባቷ ማ የምታደለ አይመስልሻል ወደ እናቷ አዎ አለ እንደው ወደዛ ስሜት የሚያሳይ እንትን አለ ወደ ሞር ወደ አባቷ ነች ትዘፍናቸዋለች ዘፈኖቹን ትዘምራለች እና እኔ ጠይቃለች እኔ አጨብጫቢ ነኝ እናንተ ናችሁ ላለው እና ሞር ወደዛ ነው የምታደለው እንዴት አሜን አላችኋል አሜን አሜን ያለቻት እሱ ነው ሳራ አዎ ምክንያት አለሽ አዎ አሜን ያው ላይክ ከላይፍ ጋር በነበረው ቻሌንጅ በቃ አሜን ብዬ እቀበላለሁ ብዬ ለሰጠኝ ህይወት ለዚህ ላለኝ ህይወት አሜን ብዬ እቀበላለሁ ብዬ አሜን አልኳት አሜን ቴድሮስ ታደሰ በማለት አሁንም ላይፋችንን ብታዩ የሱን ስራን ብታዩ ሁሉ አቅጣጫ በአዲስ መንገድ በታደሰ መንገድ ነው ሞያው ህይወታችንም ሁሉ ነገር
በዛ መንገድ ውስጥ ነው ያለነው። እሺ ወደ ትናንትና ዛሬ እንምጣ። አሁን ደግሞ ሰባተኛውን የታወጣ እንዴት ታወጣ? ስለዚህ እስቲ ዮዲት በደንባው እና ይሄ ሰባተኛው አልበም ዮዮ ሬኮርድስ በሚል ካምፓኒ ነው ተቋቋመው። እሱም ኢንዲፔንደንትሊ ራሳችን ያቋቋም ነው የቴድሮስ ታደሰ ኢኳል ዮዮ ሬኮርድስ ኢንዲፔንደንት ሆኖ ካሁን በኋላ የሚሰራቸው ስራዎች የፈጠራ ችሎታው ቅድም እንደተነጋገር ነው ራሱ ውስጥ ገና ያለው። ያንን ግን ለማድረግ የራሱ መድረክ ማለት በነጻነት ፍሪ ሆኖ የሚሰራበት መድረክ ለማግኘት በራስ መቻል ማለት ነው። የራስን ስቱዲዮ በራስ ሌቭል እንደፈለከው አርገ ለመስራት በሚለው ይሄን ለመስራት በሄድንበት መንገድ ነው። ለምን እኛም ይሄን መስራት እንችላለን? የራሳችን ሬከር ሌቭል ይዘን ኢንዲፔንደንት ሆነ መስራት እንችላለን። ከዚህ በኋላ ያለው ሌጋሲህን የፈጠራ ችሎታህን በነጻነት ኤክሰርሳይዝ የምታደርግበትን ስራህን በነጻነት ኤክሰርሳይዝ የምታደርግበትን እንትን ለማለት እንደገና ሌጋሲ ይሄ ቅድም እንዳልከው አንተ በደንብ አስቀምጠኸዋል። ሶ ዮዮ ሬኮርድስ ያንን ለማውጣት ነው። ሶ በሙዚቃውም በግጥሙ በቪዲዮ ፕሮዳክሽኑ በስራው በሙሉ የቴዲ ታደሰ ስራ ላይ እሱንም ሳይሆን ሌሎቹንም እንደሱ ችሎታ ያላቸው ግን የነጻነት መድረክ አግኝተው የባለቤትነትን መብት ባላቸው መልክ ራይታቸውን አውቀው እንዲሰሩበት ብለን ለሱም ለሌሎችም አርቲስቶች ያንን አይነት እንተናለት የተደራጀ ኩባንያ ነው። ስለዚህ አሁን ወደፊት ምን እቅዳለሁ? ዮዮ ሬኮርድስ በቃ ቴድሮስ ታደሰ ላይ ነው የሚቆመው ወይስ ሌሎችን ባለሙያዎችን ስራ ለማሳተም እቅዳላችሁ ወይስ በራሳችሁ ብቻ የተወሰነ ነው የሚሆነው? አይ ዮዮ ሬኮርድስ አሁን ቴዲ ላይ ፎከስ አደረገ። ግን ቅድም እንዳልከው የቴዲ ችሎታ አሬንጅመንት በእኛም ሀገር ውስጥ ያሉ ሙዚቀኞች ስፔሻሊ ወጣቶች ከቴዲ ጋር ስቱዲዮ ውስጥ ሆነው ራሳቸውን ድምጽ ይዘው አሬንጅመንት ፕሮዳክሽን ሙዚቃን ለመስራትን ፍላጎት ይኖራቸዋል። ያንን ቴዲ ሊሰጣቸው ይችላል። ሶ የዛ አይነት ሰርቪስ ለመስጠት የራሱንም ኢንዲፔንደንትሊ በዚሁ ለመቀጠል ካሁን በኋላ የሚያወጣቸውን ስራዎች በራሱ ሌቭል ኢንዲፔንደንትሊ ለማውጣት ለመቀጠል ግን ይህን ሰርቪስ ለሱ ብቻ ሳይሆን ለሌሎች ኢትዮጵያኖችም ሳይሆኑ ለኢንተርናሽናል አርቲስቶችም የኢትዮጵያን ዘፈን በዓለም ደረጃ ላይ ለማሳወቅ ስፔሻሊ ወደ ዓለም ማርኬት ለመግባት የሚችሉ አርቲስቶች ያንን ሰርቪስ ለመስጠት ነው። ዝምታ በወጣ ጊዜ ከዘመን የቀደመ ስራ ነው። በዚህ ማንም ኢትዮጵያዊ ይስማማል። ስለዚህ ማርኬቱ ላይ መጀመሪያ አካባቢ ብዙም አልነበረም ማለት ይቻላል። እና ሳበለው ሚል የፍቅር አዲስ ነቃት በአልበም ወጥቶ ነበር እና በወቅቱ የህዝቡ ስሜት ወደዛ የተሳበ ነበር። የሚገርመው ነገር ግን እስካሁን ድረስ እስከዚህ ደቂቃ ድረስ ትናንትና ዛሬ እስከወጣበት ዕለት ድረስ የቴድሮስ ታደሰ አዲሱ ስራ አላችሁ ወይ ነው የሚባለው። በየትኛውም ቦታ ሄዶ ማንኛውም ሰው ስለ ዝምታ አልበም ሲጠይቅ ማለት ነው። እና ያን ያህል አሻግሮ ማየት የሚችል ፈጥኖ መስራት የሚችል ከዘመኑ በላይ ተሻግሮ መስራት የሚችል ድምጻይ እንደነበር አስመስክሯል። ከዚህ አንጻር አሁን የሰራቸው ስራዎች ትንሽ ረቀቅ ያሉና ወጣ ያሉ ናቸው። በእርግጥ ጊዜ ይፈልጋሉ ለአድማጭ የተለያየ አስተያየትም ሲሰጥ ሰማለሁ። እና ምናልባት ህንድ ድረስ እንድትሄድ ያደረጉ ችግሮች ይኖራሉ ወይስ የራስ ፍላጎት ብቻ ስለሆነ ነው ቴዲ ህንድ ድረስ ለማቀናበሩ ወይም እንዲህ አይነት ስራዎች ለመስራት ምንድን ነው ፍላጎት? መጀመሪያ እንዴት አሰብክ እንዲህ አይነት ነገር? እንግዲህ ህንድ የሄድኩበት ምክንያት ኢትዮጵያ ውስጥ ለመስራት ችግር ስለገጠመኝ ነው። ችግሩ ምንድን ነው ያሉት ፕሮዲውሰሮች የተወሰኑ ናቸው። እነሱም ብዙ የማመላለስና ነገ ዛሬ በማለት ጊዜን የማጓተት እና ስሜትን የመንካት በመጥፎ አይነት ስሜት የመንካት አዝማሚያ ላይ በመድረሴ በዛ የተነሳ እንግዲህ የህንዱን ጉዳይ ያመጣችው ሚስቴ ነች እና በዚህ ጉዳይ ላይ ደግሞ እሷ እንድታብራራልህ ወደ እሷ ባስተላለፈ ደስ ይለኛል።
እንዴት አሰባችሁት እንዱን? ምክንያቱም ዝምት አልበም በጣም የተዋጣ ቅንብር የነበረበት የዜማ የድርሰት ውጤቱን በጣም አልኪና አስደሳች ነበር። በእርግጥ የቴድሮስ ታደሰ ችግር ብቻ አይደለም በኢትዮጵያ አቀናባሪዎች ላይ በርካታ ድምፃያኖች ሮሮ ያሰማሉ፣ ብሶት አለ። ድምፃያኖቹ ከሚገባው በላይ በስተዋል ነው የሚሉት አቀናባሪዎቹ ሲጠየቁ። እንደገና አቀናባሪዎች አንስተዋል ሁለቱን ለማዋሃድ ችግር አለ። በዚህ መንገድ አሁንም በቴድሮስ ደረጃም ያሉ ከቴዲም ከፍ ያሉ ማለት ቀደምት የሆኑ ድምፃያኖችም በአቀናባሪዎች ሲያዝኑና ሲያለቅሱ ወይም ስሜታቸው ተነክቶ ስራችን ተጓተተ ሲሉ ነው የሚሰማው። የዚህ ምሬት ብቻ ነው ወደ ህንድ እንድትሄዱ ያደርገው? የህንዱ እንኳ ፕሪሜዲቴትድ አልነበረም። የእሱን ፍራስትሬሽን በማየት ምንድን ነው የሚሆነው ሰው ስራውን ነው የሚፈልገው መስራት። እንደምታውቀው ረጅም አመት ኦልሬዲ አልፎት ነበር ኢትዮጵያ ሲገባ። አልበሙን የመስራት ላይ ጉጉት ላይ ባለ ሰዓት ነው ከኔም ጋር የተገናኘ ነው። እኔ በማየው ላይክ የሱ ጥረት 100% አለ። ይሄን ነገር ምናርግ? እኔ በዛ ጊዜ በነበረኝ ስራም በአምባሳደሮች ሌቭል ነበረኝ ኮንታክት። ያን ኮንታክቴን በመቀጠል እሱን ለሙዚቀኛነቱ በባለቤትነት እንትን ስንል ያንን ፍራስትሬሽናችንን ሼር አደረግን። የህንድ አምባሳደር ካልካታ ኢንዲያ ብልክ ትሄዳለሁ ወይ አለው። በደንብ ይሄዳለሁኝ አለ። ያንን ፋሲሊቴት አደረገ። ራሱ ስቱዲዮ ነበረው ቤት፣ ራሱ አሬንጅመንቱን አደረገ፣ ስራዎቹን ሰራ፣ ላክን። ከዛ ቪዛችንን አገኘን። አንድ ወር ውስጥ ትጨርሱታላችሁ፣ 20 ቀን። እዛ ሄድን። ያንን አሬንጅመንት ደግሞ ያደረግነው ያው እንዳልከው እሱ መስራት የሚፈልገውን ያውቃል፣ የሚፈልጋቸው ሙዚቀኞች ተናገርን፣ ሄድን። በጣም በጣም ጎበዝ ሙዚቀኞች አገኘን እና እዛ ላይ እኔም ዊትነስ ያደረግኩት ቴዲን አንድን አልበም ለመስራት ፎከስ ካደረግና ችሎታው ፈጠራው ካለ በሀያ ቀን ውስጥ ነው የሰራ ነው ይሄንን ስራ የዛሬ የሚለውን ስራ። የእሱ ያው ደጋግመን ብናወራውም ራሴም ዊትነስ ያደረግኩት ነው። ከዚህ በኋላ እኔና እሱ ምን ተባባልን? ይህን መድረክ ማመቻቸት አለብን፣ ይህን አሰራር ለራሱ መጠቀም ለሌላውም። ለምን ይህን ትላንትናም የሚለውን በሁለት ወር ውስጥ ነው የሰራ ነው። ማኔጅመንት ያስፈልጋል። አንድ አርቲስት ተይዞ በራሴ ብቻ አይደለም፣ እኔ ብዙ ሰራቸው ነገሮች አሉ። ባጀቱም ያስፈልጋል። ግን አርቲስቱም በሚመቸው ኢንቫይሮመንት ስቱዲዮ፣ ሙዚቀኞቹ እሱ በሚመቸው እንደ ባህሪው እንደ ካራክተሩ ማመቻቸት ያስፈልጋል። ያን ሁሉ ስታረግለት ስራው ላይ ነው ፎከስ የሚሆነው። ያለው እውቀት ውስጡ አለ፣ ይወጣል፣ ይሰራል። አሁን እኛ በዚህ ለቴዲን ብቻ ሳይሆን ለሌሎች ሙዚቀኞች ይሄን አይነት ሰርቪስ ለማመቻቸት ነው። አንድ አልበም አንድ ሙዚቀኛ ግፋቢል ሜቢ 6 ወር ብትለው ባጀቱ አጥሮትም እንትን እያለን ቢል እንጂ 5-6 አመት ወር 10 ምናምን አመት መፍጀት የለበትም አንድ ሙዚቀኛ አልበም ለማውጣት። እና ግዴታ ኢትዮጵያ ይሁን ምናምን ብለን ስንል ያን ችግር ፌስ ታደርገዋል። እንደ ቴዲ አይነት ደግሞ የሙዚቃው እውቀቱ አድቫንስ የሆነ ህንድም ጋር ወሰድከው፣ ኤዥን ጋር ወሰድከው፣ አሜሪካ ጋር ወሰድከው፣ ላቲን ጋር ወሰድከው ያንን ነው የሚፈልገው ውስጡ ያለው ችሎታ እና ብለንድ ነው ያደረገው። የእሱ ታለንት ደግሞ ኢንዲያ ካልካታ ማለት በሙዚቃ ዓለም የታወቁ ናቸው ኢንዲያኖች፣ በጣም ከኛ አድቫንስ ያደረጉ ናቸው። የእሱ ታለንት ግን በጣም ኢምፕረስ አደረጋቸው። ለእኛም ደግሞ ያም ማርኬት አገኘ። ይሄ ካልቸር ኤክስቼንጅ አምባሳደሩን በዛ ሰዓት ተለቀቁ እንጂ የነበረው አላማ ይሄንን ካልቸር ኤክስቼንጅ ለማድረግ እና በትልቅ ደረጃ እንትን ለማለት ነው ያሰብነው የነበረው። ሌላው ምንድነው አሁን በኢትዮጵያ ሙዚቃ ውስጥ በተደጋጋሚ የሚነሱ ነገሮች አሉ። በተለይ ይሄ የአንድ ኦርጋን የበላይነት መጥፋት አለበት፣ መወገድ አለበት፣ ጊዜው ማክተም አለበት ከሚሉት ወገን ነኝ እኔ። እንዲያውም ብዙ ጊዜ የምከራከርበት ነጥብ ነው። ድምፃዊው በአራት ጋርድ እየታጀበ ሙዚቃው በአንድ ኦርጋን የሚታጀብበት ሀገር ኢትዮጵያ ብቻ ነው። እና ስለ ባንድ ሙዚቃ ምን ትላለህ ቴዲ? ምናልባት የእነዚህ እልህ ይመስለኛል ህንድ ድረስ ሄደ እንድትሰራ ያደርግ። እኔ ኢትዮጵያ ውስጥ ልስራውን ብል ከደህና ሙዚቀኞች ጋር ነበር ለመስራት ያሰብኩት። ለምሳሌ እንደ አበጋዝ አይነት
እና ሙፉል ባንድ ነበር ለመስራት ያሰብኩት እና አሁን የምሰማው ሙዚቃ ትንሽ አሰልቺ ነገር አንድ ኪቦርድ እንዳልከው የነገሰበት ሰዓት ነውና በዛ አይነት መልኩ ሙዚቃዬን ማውጣት አልፈልኩም እንጂ ማሳተም ቢቻል በየአመቱ እንደዛ አይነት ሙዚቃ መስራት ይቻላል ግን ያ አይደለም ቁም ነገሩና አሁን ያለውን አሰራር ለመቀየር ነው እንግዲህ የኔ ሐሳብ እና ያሉትም ወጣት ድምጻኖች ይሄንን ሙዚቃ ሰምተው ምን አይነት ሙዚቃ መስራት እንዳለባቸው ወደፊት እንዲመራመሩ ይረዳቸዋል የሚል ግምት አለ። እስቲ ወደ ዩዲት ልሄድና ቅድም ጥያቄ ጠይቄ አረሳስተኝ አልፋ ለስቴዲ ምስክር ቆንክ ምናልባት ላንቺ የተዘፈነልሽ የሚመስልሽ ዘፈን ከቴዲ የምትወጃቸው ዘፈን ወይ ምንኛን ህይወት የሚቃኝ ዘፈን ብለሽ የምታስቢው ስላት በሌላ በህትመቱ በመናምን አሳበሽ ጥያቄውን ዘለሽዋል እኔ ግን አረሳውት ከሁለታችሁ ህይወት ጋር የሚያዝ ወይም አንቺ በሰማሽው ቁጥር ቴዲ ለኔ ያዜመልኝ ይመስለኛል የምትያቸው ከቴዲ ስራዎች ከቴዲ ስራዎች እዚሁስ ካሉ ከትላንትና ከሚለው በመዋደዳችን የሚለው በጣም የኛን ህይወት የሚናገር ይመስለኛል ግጥሙ ከዛሬው ደግሞ ልቤ መድኃኒቴ እንደዛ አይነት ከህይወቱ ጋር በተያያዘ በዛ ጊዜ በነበረው ሰዓት ባለው ስሜት ጋር የሰራቸው ስራዎች ይመስለኛል በመወደዳችንን አንዴ አይተነው ብንመለስ ጥቂት ማየት እንችላለን ቀደም ካለ
ተወልደ እንኳን ደስ አለ በጣም አመሰግናለሁ ተመልካቾቻችን ቀደም ሲል እንግዲህ የተወዳጁ ድምጻዊ ቴድሮስ ታደሰ ባለቤት የውዲትናት ከእኔን ይገልጻል ወይም ፍቅራችንን የኛን ግንኙነት ይገልጽልን ይችላል ካለችው ዜማ መካከል በመዋደዳችንን ተገባበዝን እስቲ ቀረበትሉት ነገር ካለ እድሉን ልስጣችሁና እንግዲህ እኔ ቀረምለው ዛሬ እንግዲህ ይህንን ኢንተርቪው ላዘጋጀልን ለታቦር በጣም ምስጋና ማቅረብ ፈልጋለሁ በተረፈ እግዚአብሔር ከሁላችን ጋር ይሁን አሜን እንግዲህ ተመልካቾቻችን ተወዳጁ ድምጻዊ ቴድሮስ ታደሰና ባለቤቱ ጋር ደረጃ ቆይታ ይሄን ይመስል ነበር እንደተደሰታችሁበት ተስፋ እናደርጋለን በሌሎች ዝግጅቶች ደግሞ እስክንገናኝ እናስተምራለን እዲየ በጣም ነው ማመሰግነው እግዚአብሔር ይስጥልን ነው በጣም አሪፍ ነበር በጣም አሪፍ ነበር ማለት Shamanal, the middle of the world. The Shamanal, the little.